ሰላም ውድ የተከበራችሁ እንደምሰነበታችሁ እኛው በዛሬው ፕሮግራማችን የምንጀምረው ሬጂስተር ትራንስፈር ኤንድ ማይክሮ ኦፕሬሽንስ የተሰኘው ምዕራፍ 2 ወይ ክፍል 2 እሱ እንከታተላለን ማለት ነው። አብራችሁ ቆዩ። When we see the arithmetic and logic operations, the basic arithmetic micro operations are addition, subtraction, increment and decrement. አንደኛ ነገር በተመለከተ የመሰረታዊ ሂሳብ ጥቃቅን ስራዎችን እንዴት ነው የምናደርገው? እንደምራለን፣ ከዛ እንቀንሳለን፣ ከዛ ኢንክሪመንት በአንድ እንጨምራለን ማለት ነው። ዲክሪመንት ደግሞ በአንድ እንቀንሳለን ማለት ነው። The arithmetic micro operation defined by this statement R3, which is R1 plus R2. It specifies an add micro operation. በመጀመሪያ በሂሳባዊ ጥቃቅኖች ማይክሮ ኦፕሬሽን ስንጠቀማቸው ምንድነው ስፔሲፋይ የሚያደርገው? ተጨማሪ ማይክሮ ኦፕሬሽን የመደመርን ማይክሮ ኦፕሬሽን ያመለክታል ማለት ነው። It states that contents of register R1 are added to the contents of register R2 and the sum transferred to register R3. ይህ ማለት የመመዝገቢያ R1 ይዘቶችን ወደ መመዝገቢያ R2 የድምርን ወደ R3 መመዝገብን ይተላለፋል ማለት ነው። እንዴት መሰላችሁ? እዚህ ጋር እንደሚታወቀው ለምሳሌ በሬጂስተር እዚህ ጋርና በእነዚህ ሬጂስተሮችን እንዴት ነው የሚያደርጉት? ሬጂስተር 1 ሬጂስተር አንደኛው ነገር ኮንቴንቶችን ሬጂስተር 1 ቼክ ያደረገ ነው። ኮንቴንት ኦፍ ሬጂስተር R1 እና ሬጂስተር R2 አድ ያደረገ ነው፣ እየደመረ ነው። ከዛ R3 ደግሞ ድምሩ ያመጣል ማለት ነው። the sum of R3. Subtraction is most often implemented through complementation and addition. ሌላኛው ደግሞ መቀነስ ብዙ ጊዜ የሚተገበረው በኮምፕሊሜንቴሽን ማሟያና በመደመር ምልክት ነው። ኮምፕሊሜንቴሽን የምንላቸው እዚች ጋር ኦቨርባር ስላለ ነው። R1 plus R2 prime plus 1 ይሄ ምንድነው የሚደረገው? R2 ምንድነው የሚደረገው? የማሟያ ምልክት ነው። It's the symbol for the ones complement. R2 እዚች ጋር ኦቨርባር ስላለ ነው ones complement የምንለው። ኦፖዚት ስለሆነ ኢንቨርተር የምንለው። Adding 1 to the ones complement produces 2 complements. ሌላኛው ደግሞ በአንድ ማሟያ አንድ ኮምፕሊመንት ስንጨምር ሁለት ኮምፕሊመንትን ያስገኛል ማለት ነው። Adding the contents of R1 to the 2's complement of R2 is equivalent to R1 minus R2. ስለዚህ የR1 ይዘቶችን ወደ ሁለት ኮምፕሊመንት ስንጨምር የR2 መጨመርን ከR1 ሲቀነስ R2 ጋር እኩል ናቸው ማለት ነው። ስለዚህ እዚች ጋር እንደሚታወቀው አንደኛ ሲምቦሊክ ዲዛይኔሽን አለ፣ እዚህ ጋር ዲስክሪፕሽን። እዚች ጋር በደንብ አንደርስታንድ ማድረግ ያለባችሁ ነገሮችን አስተውላችሁ ስታዳምጡ እንዲሁም ኮንሰፕቶችን ብቻ አይደለም ከነዚህ ሲምቦል እነዚህ ምልክቶችን እንደሚታወቀው እነዚህ ምልክቶችን የሚታወቀው ሬጂስተር ናቸው። በሬጂስተር ማይክሮ ኦፕሬሽን ማይክሮ ኦፕራንድ ናቸው። ከነዚህ ዲስክሪፕሽኖችን አንደርስታንድ ማድረግ አለባችሁ። አሁን እዚች ጋር R1 plus R2 R3 ነው አይደለ? Content of R1 is added plus ወይም R2 transferred to R3 የR1 ይዘቶችን R2ን ይደምራል ማለት ነው። ከዛ R3 ድምር ያመጣል ማለት ነው። እሺ ሌላኛው እዚህ ጋር በተመለከተ contents of R1 እዚች ጋር R1 minus R2 አይደለ? እዚህ ጋር contents of R1 minus R2 transferred to R3 ስለዚህ content of R1 is subtracting or differing R2 transferred to R3. ይሄ የሚመለከተው አንደኛ ነገር ምን መሰላችሁ? R2ን መቀነስ አለብን። ከዛ R3 ተቀናሽ ይሆናል ማለት ነው። ከዛ እዚች ጋር R2 የምትለው ምንድነው? R2 prime ሌላኛው ደግሞ R2 prime ነው የሚለው አይደለ? እዚህ ጋር complement the contents of R2 first complement ይሄ ምንድነው የሚደረገው?
አንደኛ ነገር አርቱ ይዘቶችን ኮምፕሊመንት እናደርጋለን በምንድነው በአንድ ኮምፕሊመንት ማሟያ ማለት ነው እዚች ጋር እንዳያችሁት ትናንትና ኤግዛምፕል ላይ የመጀመሪያው ስላይድ ላይ እንዳያችሁት ነው አሪትሜቲክ ኤንድ ሎጂክ ኦፕሬሽን የሚለው ከዛ በኋላ R2 prime plus 1 እዚህ ጋር to complement the contents of R2 ኔጌቲቭ እዚች ጋር እንዴት መሰላችሁ R2 plus 1 ከተባለ ሁለት ኮምፕሊመንት ይኖረዋል ማለት ነው እዚች ጋር R2 prime ብቻውን ከሆነ እዚች ጋር አንድ ኮምፕሊመንት ይሆናል እዚች ጋር ደግሞ ሁለተኛ ኮምፕሊመንት ይሆናል ማለት ነው ተግባባን ስለዚህ R1 plus R2 plus 1 በዚህኛው ደግሞ በR1 የሬጂስተር R1 ይዘቶችን ከሁለተኛው ኮምፕሊመንት ጋር ሰብትራክቲቭ የሆነ እዚች ጋር ሁለተኛው ኮምፕሊመንት ብለን ዲስከስ አድርገናል ይደምራል ከዛ R3 ድምር ይፈጥራል ማለት ነው እዚች ጋር ደግሞ R1 plus 1 ከተባለ increment the contents of R1 by 1 በR1 ይዘቶችን በአንድ እንጨምራለን እዚችኛው -1 ከሆነ decrement the contents of R1 by 1 የR1 ይዘቶችን ሬጂስተሮችን እንቀንሳለን በአንድ ነው የምንቀንሰው ማለት ነው Logic micro operations specify binary operations for strings of bits stored in registers. ይህን በተመለከተ አመንኪያዊ ማይክሮ ኦፕሬሽን በመዝገቢያ ውስጥ ለተከማቹ ቢትሶች አለ ረቁምፊዎችን ሁለትዮሽ ስራዎችን ያገለግላሉ ባይነሪ የምንላቸው እንደ 0 እና በአንድ የሚቆጠሩ ሁለትዮሽ አሃዝ ናቸው አመንኪያዊ ኦፕሬተር የምንላቸው These operations consider each bit of the register separately and treat them as a binary variables እነዚህ ክዋኔዎችን እያንዳንዳቸው የመመዝገቢያ ሬጂስተር ለየብቻ ያገኛቸው በሁለትዮሽን ተለዋዋጮችን ቫሪያብል ትሪት እናደርጋለን ለምሳሌ ኤክስክሉሲቭ ኦር ማይክሮ ኦፕሬሽን ሚላቸው አለ እዚህ ጋር p r1 xor r2 አሁን እዚች ጋር ለምሳሌ 1010 ተሰጠን አይደለ ከዛ በኋላ ምንድነው የምናደርገው መሰላችሁ የተለያዩ ነገሮችን አንደርስታንድ ማድረግ አለባችሁ አሁን እዚች ጋር በኤክስክሉሲቭ ኦር ነው የተባላችሁት ሎጂክ ጌት 0 ሲደመር 0 በባይነሪ ነው አስተውሉ 0 ሲደመር 0 ስንት ነው 0 አይደለ ከዛ 1 ሲደመር 0 ስንት ነው የሚመጣው 1 ከዛ እዚህ ጋር 0 ሲደመር 1 ስንት ነው የሚመጣው 1 አይደለ ትክክል ከዛ 1 ሲደመር 1 ስንት ነው 0 ከዛ ፓሪቲ እዚች ጋር ኬሪ ያደርጋል ማለት ነው p ስንት ነው የሚሆነው 1 ለምን 1 ሲደመር 1 ስንት ነው 10 ነው አይደለ 10 ስለዚህ እዚች ጋር 10 0 አስቀምጠን እዚህ ጋር 1 አለን ማለት ነው ስለዚህ እዚች ጋርኛው ፓሪቲ 1 አለን ማለት ነው ፓሪቲ ሳይን የሚመለከተው ስለዚህ ይህንን ማይክሮ ኦፕሬሽን ከተፈጸመ በኋላ the contents of R1 after the execution of the micro operation is equals to bit by bit exclusive OR operation on pairs of bits in R2 and previous values of R1 ስለዚህ ይህንን አስተውላችሁ እንዴት ነው የሚሰራው ይህንን ከተፈጸሙ በኋላ የR1 ይዘቶችን ማይክሮ ኦፕሬሽኑ ከተፈጸመ በኋላ ከቢትስ ጋር እኩል ናቸው እንዲሁም ኤክስክሉሲቭ ኦር ክዋና በአርቱ ጥንድ ቢቶችን የR1 የቀደም እሴቶችን እናስቀምጣለን ማለት ነው Special symbols will be adopted for the logic micro operation like or and to complement to distinguish them from boolean function symbols ይህንን ልዩ ምልክቶችን በአመንኪያዊ ማይክሮ ኦፕሬሽን ወይም ኦር በዚህኛው ሎጂክ ኦር የምትመለከተው ኦር ጌት እና ኤንድ ጌት ናቸው ከቡሊያን ተግባራት ምልክቶችን ለመለየት ኮምፕሊመንት ለማድረግ ያስችላል ማለት ነው
The complement micro-operation is the same as one's complement and overbar. የተጨማሪ micro-operation ከአንዱ complement ጋር ወይም ማሟያ ተመሳሳይ ጋር ነው ከኦቨርባር ጋር complement እና bar እዚች ጋር complement ጋር ይገናኛሉ በምንድን ናቸው በአንድ complement ስታረጓቸው ማለት ነው ምክንያቱም R2 complement ሲደመር አንድ ያልነው ከዚህ በፊት በሬጅስትሬሽን ዲስክሪፕሽን መሰረት እነዚህ በፈርስት ኮምፕሊመንት ኔጌቲቭ ናቸው ማለት ነው ነው ይሄ በቱስ ኮምፕሊመንት ናቸው R2 ምንለው ፈርስት ኮምፕሊመንት እና ቱስ ኮምፕሊመንት እቺኛዋ ቱስ ኮምፕሊመንት ነች ፈርስት ኮምፕሊመንት አንደኛ ኮምፕሊመንት ምንለው R2 ኦቨር ባር R2 ብቻ የኮንቴንት ይዘት ሲኖረው ማለት ነው እቺኛዋ ብቻ ናት R2 ኮምፕሊመንት ምንለው ስለዚህ you have to understand arithmetic operations ከአመንካዊ ኦፕሬሽኖች ጋር እንዴት እንደሚያያዝ በደንብ አስተውሉ ለምሳሌ እዚህ ጋር በተመለከተ p plus q r1 እዚህ ጋር በተመለከተ በእነዚህ ጥያቄ ተሰጥተው ነበር r ከመጀመሪያው r1 ኮንቴንት አለ r2 እና r3 ኮንቴንቶችን ስንደምራቸው r4 or R5. The plus between P and Q is an OR operation between two binary variables of a control function. አሁን እዚህ ጋር እንደምትመለከቱ አንደኛ ነገር በሲደመር ምልክት P እና Q መካከል ያለው በሲደመር ምልክት በሁለት የመቆጣጠሪያ ሁለትዮሽ ተለዋዋጮች መካከል ያለ በኦር ክወና ነው The plus between R1 and R2 specifies an add micro operation. በR እና በR2 መካከል ያለው በሲደመር ምልክት ተጨማሪ የማይክሮ ኦፕሬሽን ክወና ይገለጻል ማለት ነው. Let us see. The OR micro operation is designated by OR between registers R4 and R5. በOR micro operation ምንድነው የሚያደርገው በነዚህ በኦር ጌት መሰረት የተመደበው በመመዝገቢያ R4 እና R5 መካከል ናቸው Now let us see some applications which belongs in the arithmetic and logic operations አሁን እዚህ ጋር የምንመለከታቸው አንዳንድ መተግበሪያዎችን አለ We got a logic micro operations here As you can see here the logic micro operations are very useful for manipulating individual bits or a portion of word stored in register. በአመንካዊ ክወና ማይክሮ ኦፕሬሽኖችን የነዚህ የኢንዲቪጁዋል ቢትሶችን የግለሰብ ቢትሶችን ወይም የተወሰነ ክፍልን ለመቆጣጠር እንዲሁም በመመዝገቢያ ውስጥ የተከማቹ ቃላቶችን በጣም ጠቃሚ ናቸው Do you know why? Because they can be used to change bits value, delete a group of bits, or insert new bits values into register. እነዚህ ምንድነው የሚያደርጉት አንደኛ ነገር የቢት እሴቶችን ለመለወጥ የቢት ቡድንን ለመሰረዝ እንዲሁም በአዲስ ቢትስን እሴቶችን ለማስገባት ጥቅም ላይ ሊውሉ ይችላሉ እንዲሁም ወደ መዝገቢያ ቤት ሲያስቀምጡት ማለት ነው ስቶር የሚያደርጉት አንደኛና ምሳሌ አፕሊኬሽን የምንጠቀመው Selective-set ይባላል The Selective-set operation sets to 1 the bits in a register A where there are corresponding ones in register B ይሄ ምንድነው አንደኛ ነገር የመራጭ ስብስብ ክዋኔው በሬጂስተር A ውስጥ ያሉትን ቢትስ እዚያ ያዘጋጃል በመመዝገቢያ B ውስጥ ከአንድ ጋር ይዛመዳሉ It does not affect bit positions that have zeros in B. ከዚህ በፊት በB ምንም አይነት ውስጥ ያላቸው በ0 ቢት ላይ እንዴት መሰላችሁ ከነዚህ በፊት ውስጥ 0 ያላቸው ቢት ቦታዎች ላይ ተጽዕኖ አያሳድርም does not affect bit position አሁን እንዴት መሰላችሁ 0 እና 0 አሁን A እዚህኛው ተመልከቱ 0 እና 0 ከሆነ
0 ነው የሚሆነው አንድ እና 0 ከሆነ አንድ 0 እና 1 ከሆነ አንድ አንድ እና 1 ከሆነ አንድ ይሄ ምን ህግ ነው ኦር ጌት ነው because እንዴት መሰላችሁ ኤ ከዚህ በፊት ነበረ ቢ ደግሞ biological operand ናቸው ኤ ደግሞ after the corresponding micro operation is እዚች ጋር ግን በደንብ ላሳያችሁ ምንድነው ውጤቱ የሚመጣው በዚች ጋር ለማንኛውንም ይሄንን ሬጂስተር ኤ ኦር ጌት በሬጂስተር ቢ ጋር ስቶር ሲያደርግ ሬጂስተር ኤ ስቶር ነው የሚያደርገው ማለት ነው የኦር ጌቱ የሚመጣው መልሱ እቺኛዋ ነች ስለዚህ አስተውሉ በዚህኛዋ ኤ ኦር ቢ የሚመጣውን መልሱ ከኦር ጌት ጋር ስለተያያዘ ይሄንን መልስ ይመጣል ማለት ነው አስተውላችሁ በሎጂክ ጌት ዩኒት 1 ላይ እንደተማራችሁት ነው ሎጂክ ጌት ላይ የሚያስተውልባችሁ ስለዚህ you have to understand what the selective set is now let us see selective complement the selective complement operation complements bits in A where there are corresponding ones in B ይሄን በተመለከተ የመራጭ ማማዩ ክዋኔው በቢ ውስጥ ተዛማጆች አንድ ባሉበት ያከናውናል ማለት ነው it does not affect bit positions that have zeros in B ሌላኛው ደግሞ ከዚህ በፊት በቢ 0 ያላቸው ቢት ቦታዎች ላይ ተጽዕኖ አያሳድርም now let's see እዚህኛው በተመለከተ A before ይላል B logic operand ይላል ከዛ በኋላ ማስተዋል አለብን የትኛው እንደሚጠይቅ selective complement ነው የተባለው 0 0 ከሆነ 0 ትሉታላችሁ ከዛ 1 እና 0 ከሆነ 1 0 እና 1 ከሆነ 1 1 እና 1 ከሆነ 10 ነው ግን እዚች ጋር 10 ሚሊዮን 1 0 እቺ 0 ታስቀሩ እቺ 0 ታስቀምጡታላችሁ አንድን ታስቀሩታላችሁ ማለት ነው እዚች ጋር ኬሪ አለ ማለት ነው ስለዚህ በየትኛው ነው መሰረት ምናመለክተው A after the corresponding logic microoperation A is the exclusive OR of B now let us see selective-clear the selective-clear operation clears to 0 to the bits in A only where there are corresponding ones in B ይሄንን ደግሞ ምንድነው አንደኛ ነገር selective-clear መራጭ ወይም ግልጽ የሆነ ነገር በክዋኔው ወደ 0 ቢት በኤ ብቻ ክሊር ነው የሚያደርገው ይሄን ደግሞ ምንድነው የሚያመለክተው ይሄ በ0 ወደ 0 ቢት ብቻ ነው የሚያጠፋው ስለዚህ ይሄን ማን ነው የሚያመለክተው አብረን እንመልከት እዚች ጋር 0 እና 0 0 ነው የሚሆነው ማለት ነው አይደል ከዛ ግን እዚች ጋር በደንብ አስተውሉ ኤ እና ቢ ኮምፕሊመንት አለ አይደለ ቢ ኮምፕሊመንት ነው የተባለው አትሸወዱ ቢ ኮምፕሊመንት እዚች ጋር ግን ስለማይታይ ነው አሁን ማየት ይቻላል ማለት ነው አሁን እዚች ጋር ኤ ቢፎር ነው የሚለው አይደለ አሁን እዚች ጋር 1 0 1 0 ነው የሚለው አይደለ ከዛ ኤንድ ጌት ብላችሁ ቢ ሎጂክ ኦፐራንድ አሁን ምንድነው እዚህ ጋር የተጠየቀው ሎጂክ ኦፐራንድ የቢቶችን መቀየር አለብን ማለት ነው እዚች ጋር እንደምትመለከቱ ኤ ሚለው ኤ and ቢ ኮምፕሊመንት እቺ ኮምፕሊመንት ኢንቨርት እናደርጋታለን የቢ ኮምፕሊመንት አንድን የነበረው ወደ 0 የነበረውን ወደ 1 ታረጉታላችሁ ማለት ነው እቺ ሲምፕል ዌይ ነው ኮምፕሊመንት ስለተባለ ኦቨርባር ስለተጨመረ ነው ስለዚህ እቺኛዋ 0 የነበረችው እቺኛዋ 1 1 የነበረውን ወደ ማን ትቀይሩታላችሁ 0 0 ነገርኳችሁ ኢንቨርተር ስለሆነ ነው 1 ከሆነ 0 0 ከሆነ 1 ስለዚህ 1 1 የነበረውን 0 0 ትሉታላችሁ ከዛ 0 0 እየተባለው 1 1 ትሉታላችሁ አሁን እዚች ጋር ይሄን መልስ እንዲመጣ የምትፈልጉ ከሆነ በደንብ እዚህ ጋር አስተውሉ
0 እና 0 and 1 ስንት ነው የሚመጣው? በሎጂክ ጌት መሰረት 0 ይሆናል ማለት ነው። ከዛ 1 1 and 1 1 እና 1 ስንት ነው? 1 ነው አይደለ? ከዛ 0 እና 0 ስንት ነው የሚመጣው? 0 ይመጣል ማለት ነው። ከዛ 1 እና 0 ስንት ነው የሚመጣው? 0። ስለዚህ በትክክለኛው መልሱ ቼክ አድርጋችሁታል ማለት ነው። እነዚህ ምንድናቸው? በእርግጥ ነው 0 0 1 0 ነው የሚሆነው። because after the complement logic micro operation is must be a and b complement prime ከነዚህ የምንመለከታቸው selective clear እንላቸዋለን ማለት ነው። Now let's go to shift micro operations. Shift micro operations are used for serial transfer of data. They are also used in conjunction with arithmetic, logic, and other data processing. The content of register is shifted to the left or to the right. አሁን ይሄንን ስለ shift micro operation ምንድነው ለተከታታይ መረጃ ማስተላለፍ ጥቅም ላይ ይውላል። ይሄን ደግሞ ምንድነው የሚያመለክተው? አንደኛ እንዲሁም በሂሳብ በአመንኪያዊ እንዲሁም ሌሎች መረጃዎች በጥምረት ጥቅም ላይ ይውላሉ። እና ሌላኛው ደግሞ ኮንቴንት ኦፍ ሬጂስተር ምንድነው የሚያደርገው? አንደኛ የመመዝገቢያ ይዘቱ ወደ ግራ እንዲሁም ወደ ቀኝ ይቀይራል ማለት ነው። እናንተ shift ስታደርጉ ማለት ነው ዳይሬክሽኖችን ይሄንን አቅጣጫ ከሌፍት ይሁን ከግራ ይሁን ራይት ይሁን ከቀኝ ይሁን ይሄ ምንድነው የምናመለክተው? ሬጂስተር ላይ shift micro operations ይባላል ማለት ነው። ሌላኛው ነገር ደግሞ አስተውሉ። At the same time that our bits are shifted, the first flip-flop receives its binary information from the serial input. During a shift left operation, the serial input transfers a bit into the rightmost position. During a shift right operation, the serial input transfers a bit into the leftmost position. አሁን እዚች ጋር በተመሳሳይ ጊዜ ቢቶቹን በሚቀያየሩበት ጊዜ የመጀመሪያ ፍሊፕ ፍሎፕ ስቶር የሚያደርጋቸው ሬጂስተር አለ። ፍሊፕ ፍሎፕ የምንለው ፍሊፕ ፍሎፕ በሁለትዮሽ መረጃዎችም ይቀበላል ማለት ነው። ቢሆንም ከተከታታይ ግቤቶች ጋር ኢንፑት ማለት ነው። ተከታታይ ኢንፑቶች ጋር ሲኖር ማለት ነው። ሌላኛው ደግሞ በሺፍት የምናደርገው አለ በፈረቃ shift micro operations በፈረቃ ክዋኔ ናቸው። shift left ከሆነ ወይ በፈረቃ ግራ ክዋኔ ወቅት ተከታታይ ግቤቶች ውስጥ ትንሽ ወደ ትክክለኛው ቦታ ያስተላልፋል። ይሄን ደግሞ ምንድነው? በፈረቃ ግራ እንዴት ነው ወዴት ነው የሚተላለፈው? shift left ከሆነ ቀጥታ ወደ ቀኝ። አሁን ላስተውልላችሁ። አሁን እኛ ወደ shift መሄድ እንፈልጋለን አይደለ? it must be started from the rightmost. ይሄ ወደ shift መሆን የምትፈልጉ ከሆነ ወደ shift leftን shift ማድረግ የምትፈልጉ ወደ ግራ shift ማድረግ የምትፈልጉ ከዚህ ጀምራችሁ ከራይት ሞስት ጀምራችሁ shift ማድረግ ትችላላችሁ ተባላችሁ። shift ማድረግ ይቻላል። ሌላኛው ደግሞ during a shift right operation the serial input transfers a bit into the leftmost position. ሌላኛው በተመለከተ ስለ shift right ደግሞ የምንላቸው በዚህ መስመር ያጠቃልላል ማለት ነው። ግን እናንተ ምንድነው ማድረግ ያለባችሁ? ወደ ቀኝ shift ስታደርጉ ከሌፍት ሞስት ከግራ ጀምራችሁ shift ማድረግ ትችላላችሁ ወደ ቀኝ። አሁን ተስማምተናል ማለት ነው shift micro operation ምን ማለት እንደሆነ። ሶስቱም የፈረቃ አይነቶች አሉ። There are three types of shift micro operations: logical, circular, arithmetic ምንላቸው አለ። ሶስቱም አይነት ፈረቃዎች shift ምንላቸው አሉ። አመንኪያዊ ሎጂካል ማለት ነው። circular ደግሞ ክባዊ ማለት ነው። ሌላኛው ደግሞ arithmetic ሂሳባዊ። A logical shift is one that transfers 0 through the serial input.
ሌላኛው ደግሞ በአመንኪያዊ ለውጥን ዜሮ በተከታታይ ግቤትን የሚያስተላልፍ ነው። ለምሳሌ በዚህኛው R1 shift left R1 ሚለው እቺ SHL ምንድነው shift left ነው የሚያመለክተው። SHR ደግሞ shift right ነው የሚያመለክተው። ሌላኛው ደግሞ ከነዚህ የመመዝገቢያ ጋር ምንድነው የተያያዘው? There are two microoperations that specifies a 1-bit shift to the left of the content of register R1 and shift to the right of the content of register R2 ማለት ነው። ከመመዝገቢያ R1 ይዘት ወደ ግራ ባለ አንድ ቢት ፈረቃን የሚገልጹ ሁለት ማይክሮ ኦፕሬሽኖች ናቸው እና የመመዝገቢያ R2 ይዘት ወደ ቀኝ መቀየር አለ። The register symbol must be the same on both sides of the arrow. ምንም ቢሆን ምንም የመመዝገቢያ ምልክቱ ከቀስት በሁለቱም በኩል አንድ አይነት መሆን አለበት። በቀስት ምልክት ላይ በሁለቱም በኩል አንድ አይነት መሆን አለበት። ሌላኛው በተመለከተ the circular shift also known as rotate operation circulate the bits of the register around two ends without loss of information. This is accomplished by connecting the serial output of the shift register to its serial input. ሌላኛው በተመለከተ አንደኛ ነገር እንዴት መሰላችሁ? እነዚህ አንድ ነገሮችን የክብ ፈረቃ ወይም የማሽከርከርን ክወና በመባልም ይታወቃል። የመመዝገቢያውን ቢትን የሚያሰራጭ ምንም አይነት መረጃ ሳይጠፋ በሁለት ጫፎችን ዙሪያ ያከናውነናል ማለት ነው። ይህንን የሚከናወነው የፈረቃ መዝገቡን ተከታታይ አውትፑት serial output ከነሱ ተከታታይ ጋር በማገናኘት ግቤት ይገኛል። serial input አሁን እዚች ጋር እንደምትመለከቱ ሲምቦሊክ ዲስቲኔሽን አለ። እነዚህ ምልክቶችን አሉ ማለት ነው። ሬጂስተር የምንጠቀማቸው ለሺፍት ማይክሮ ኦፕሬሽንስ። now let us see detail by detail. shift left R ይሄንን ምንድነው የሚያመለክተው? shift left register ማለት ነው። SHL shift left ማለት ነው። SHR ደግሞ shift right register R ይባላል። CIL ምንድነው? R circular shift left register R። CIR ደግሞ circular shift right register R ይባላል። ASHL ምንድነው? arithmetic shift left register እንላለን ማለት ነው። አስተውሉበት። እዚህ ጋር ምናልባት ፈተና ላይ ሊያመጣ ስለሚችል በደንብ አስተውሉ። ASHR arithmetic shift right register እንላለን ማለት ነው። And then an arithmetic shift is a micro operation that shifts a signed bit number to the left or right. An arithmetic shift left multiplies a signed by binary number by 2. So, let's see. አንደኛ የሂሳብ ፈረቃ በሳይን ቢትሶችን የሚጠቀሙበት ሁለትዮሽ ቁጥርን ወደ ግራ የሚያዞር ወደ ቀኝ የሚያዞር ማይክሮ ኦፕሬሽን። ሌላኛው ደግሞ an arithmetic shift left multiplies a signed bit binary number by 2. የሂሳብ ፈረቃ ግራ የተፈረመ ቢት በሁለትዮሽ ቁጥርን በሁለትን እናባዛለን ማለት ነው። arithmetic shift right divides the number by 2. የሂሳባዊ ፈረቃ ቀኝ ደግሞ በሁለት እናካፍላለን ማለት ነው። ይሄን ደግሞ arithmetic shifts must leave the sign bit unchanged because the sign of the number remains the same when it's multiplied or divided by 2. ይሄን ደግሞ የሳይን ቢትሶችን ግን የሂሳባዊ ፈረቃ ደግሞ ሳይን ቢትሶችን ላይለወጥ ይችላል። ምክንያቱም የቁጥር ምልክቶችን አንዳንዴ ተመሳሳይ ሊሆን ይችላል። ስታባዙትም ለሁለትም ስታባዙትም ስታከፍሉ። Let us see sign bit.
The leftmost bit in a register holds the sign bit and the remaining bits hold the number. The sign bit is 0 for positive and 1 for negative. Negative numbers are in 2's complement form. አሁን እዚህ ጋር እንደምትመለከቱ በመመዝገቢያ ውስጥ በግራ በኩል ያለው ቢት የምልክት ቢትስን ይይዛል። የተቀየሩ ቢት ደግሞ ቁጥሮችን ይይዛሉ ማለት ነው። የምልክት ቢት 0 ፖዚቲቭ እንለዋለን። ለምልክት ቢት 1 ደግሞ ኔጌቲቭ። ከዚህ በፊትም ዩኒት 2 ላይ ዲስከስ አድርገነዋል ማለት ነው። Negative numbers are in 2's complement form. ኔጌቲቭ አሁን የኔጌቲቭ ነምበሮች ቁጥሮችን በሁለት ኮምፕሊመንት ቅጽ ላይ ናቸው። Bit Rn-1 in the leftmost position holds the sign bit. Bit Rn ሲቀነሳን በግራ በኩል ባለው ቦታ የምልክት ቢትሶችን ይይዛል። Rn-2 is the most significant bits of the number and R0 is the least significant bit. Rn ሲቀነስ 2 ከቁጥሩ በጣም ጠቃሚው ቢት ሲሆን ከR0 ደግሞ ትንሹ ጉልህ ጠቃሚ ቢት ነው። The arithmetic shift right lifts the sign bit unchanged and the shift number included the sign bit to the right. Thus Rn-1 remains the same. Rn-2 receives the bit from Rn-1 and so on for the other bits in the register. The bit in R0 is lost. አሁን እዚህ ጋር በተመለከተ አንደኛ ነገር ከነዚህ የሂሳባዊ ፈረቃ ቀኝ ምንለው ምልክቱ ሳይለወጥ ይተዋል ወይም ቁጥሮችን ይለውጣል። ምልክቱንም ጨምሮ ቢትስን ወደ ቀኝ ያዘዋውራል ማለት ነው። ስለዚህ Rn-1 እንዳለ ይቆያል። Rn-2 ቢትስን ከRn-1 ይቀበላል እና በመሳሰሉት ውስጥ ላሉ ሌሎች ቢትስን ሊመዘግብ ይችላል፣ መመዝገብ ማድረግ ይችላል ሬጂስተር። በR0 ውስጥ ያለው ትንሽ ጠፋል። ሌላኛው በተመለከተ ስለ arithmetic shift left ምንድነው የሚያደርገው? The arithmetic shift left inserts a 0 into R0 and shifts all other bits to the left. The initial bit of Rn-1 is lost and replaced by the bits from Rn-2. A sign reversal occurs if the bit in R-1 changes in value after the shift. የሂሳብ ፈረቃ ግራ 0ን ወደ R0 ሲያስገባ ሁሉንም ሌሎች ቢትስ ወደ ግራ ያዞራሉ ማለት ነው። የRn-1 የመጀመሪያ ቢት ጠፍቶ ቢገኝ የRn-2 ቢት ተተክቷል ማለት ነው። በRn-1 ውስጥ ያለው ቢት ከሽግግሩ በኋላ በዋጋ ላይ ከተለወጠ የምልክት መገለባበጥን ይከሰታል። Now let us see. This happens if the multiplication by 2 causes an overflow. ይህንን ደግሞ ምንድነው? ይህ የሚሆነው በሁለት የማባዛቱ ከመጠን በላይ overflow ወይም መፍሰስን ካስከተለ ነው የሚፈጠረው። An overflow occurs after an arithmetic shift left if initially before the shift Rn-1 is not equal to Rn-2. ይህንን በተመለከተ አንደኛ ከRn-2 ጋር እኩል መሆን አይችልም። ምክንያቱም ወደ ግራ ነው አይደል አሪትሜቲክ shift left የሚዘዋወረው ኢኒሻሊ በሚሆንበት ጊዜ። ምክንያቱም ስለዚህ እዚህ ጋር እንደምትመለከቱ Rn-1ን ከRn-2 ይሄንን ስለሚያንስ ይሄንን most significant ስለሚሆን አንዳንዴ ታቆታላችሁ እነዚህ እኩል አይደሉም ማለት ነው። they are not equal. An overflow flip-flop VS an overflow flip-flop can be used to detect an arithmetic shift left overflow. VS which is equals to Rn-1 is exclusive or Rn-2. ከRn የተትረፈረፈ ፍሊፕ-ፍሎፕ VS የሂሳብ ፈረቃ ግራ የትርፍ ፍሰትን ለመለየት ጥቅም ላይ ሊውል የሚችለው VS እኩል የሚሆነው
rn ሲቀነስ አንድን በኤክስክሉሲቭ ኦር rn minus 2 ይመጣል ማለት ነው በዚች ጋር በተመለከተ ተቀምጦላችኋል if vs is equals to 0 there is no overflow but if vs is 1 there is an overflow and the sign reversal after the shift vs 0 ከሆነ ምንም ትርፍ የለው ነገር ግን vs 1 ከሆነ ከመጠን በላይ ትርፍም ምልክትም የተቀየረ በኋላ ፈረቃው ይታያል ማለት ነው This must be transferred into the overflow flip-flop with the same clock pulse that's register. አንደኛ በሚቀያየሩበት ተመሳሳይ የሰዓት ምትም ወደ ትርፍ flip-flop መለወጥ መተላለፍም መመዝገብም መተላለፍ አለባቸው So this is the end of unit 4 የዛሬው የክፍል 4ም የተከታተላችሁ ትምህርታዊ ስለሆነ በሚቀጥለው ዩኒት 5 ምንገባ ስለሆነ በሚቀጥለው ትምህርታዊ ፕሮግራም እስከምንገናኝ ድረስ ቸር ያቆየን